በርካታ የኢትዮጵያ አካባቢዎች ዛሬ እንደተከታተላችሁት ከማለዳው 12 ሰዓት ጀምሮ ምርጫ ሲካሄድ ውሏል። እስከ 3 ሰዓት እስከ ምሽቱ 3 ሰዓት ድረስም እንደተራዘመ ነው የተነገረው። ቀኑ ጥሩ ነበር ያለው የምርጫ ቦርድ የቁሳቁስ እጥረት ተከስቶባቸው መጉላላት ለገጠማቸው መራጮች ይቅርታ ጠይቋል። በእስር ቤት ውስጥ የተቋቋመ የምርጫ ጣቢያ ስለሌለም በእስር ላይ ያለ ማንኛውም ሰው ምርጫ አልመረጠም ሲልም ገልጿል። በሌላ ዜና ደግሞ በኢትዮጵያ ትግራይ ክልል ዓለም አቀፍ የሰብአዊ ህግጋትን የጣሱ በደሎች በሰላማዊ ዜጎች ላይ መድረሱን አሁንም መቀጠሉ ረብሾኛል ሲል የተባበሩት መንግስታት የሰብአዊ መብት ኮሚሽን ገልጿል። በደብረ ብርሃን ከተማ አንዳንድ መራጮች ኮሮናን ለመከላከል ያፍና ያፍንጫ ጭንብል አለማድረጋቸውና ርቀት ጠብቀው ያለመሰለፍ ነገሮች ቢታዩም ምርጫው ከማለዳ አንስቶ ተካሂዷል ይላል እሸቴ በቀለ። የክልል ምክር ቤት እዚህ ላይ ስንት የመምረጥ እድል አለን? እንደኛ ምርጫ ክልል ሁለት የመምረጥ እድል አለን። ሁለት ስንመርጥ እዚህ አሁን መደዳውን ለምሳሌ ድምጽ መስጫቸው ወረቀት ላይ የምታገኛቸው ተመሳሳይ ፎቶ ተመሳሳይ ፓርቲ ጎለጎን ሁለት ፎቶ ሊሆን ይችላል። ሲፈልጋችሁ ሁለቱን ጎለጎን መምረጥ ትችላላችሁ። ካልፈለጋችሁ ደግሞ አንዱን ከዚህ አድርጋችሁ አንዱንም ከዚህ አድርጋችሁ መምረጥ ትችላላችሁ። በደብረ ብርሃን ከተማ ቀበሌ 08 በ8 የምርጫ ጣቢያዎች ድምጽ እየተሰጠ ይገኛል። ድምጽ የሚሰጠው በሁለት ግዙፍ ድንኳኖች ውስጥ ነው። እዚህ ቦታ ከጧቱ 3 ሰዓት ተኩል ገደማ ስንደርስ ረዘም ያለ ሰልፍ ነበር። ነገር ግን በሂደት ሰልፉ እየቀለለ ሲሄድ ይታያል። ድምጽ ሰተኩጡ ሰዎች መካከለ ያነጋገርኳቸው ነበሩ። ሮማን ወልጌታ፣ በሀገር ሰላም ጉዳይ መንግስት ከምንም በላይ አጥብቆ ሊሰራ ይገባል ብዬ ነው ማስበው። አየለች ዳምጣ፣ የኑሮ ውድነትን ሊሰራበት ይገባል። የህዝብ ሰላምን ሊሰራበት ይገባል። ለወጣቶችና ቦታ ለሌላቸው ቦታ መስጠትን ሊሰራ ይገባል። ስሜ ደረስ ተስፋ ይባላል። ለሀገራችን ጥሩ ነገር ይሆናል ብዬ ገምታለሁ። እውነተኛ መንግስት የምንመርጥበት አጋጣሚ ነው። ምርጫው ደስ የሚለው ከሁሉ ነገር ይጸዳ ነው። ስሜ ጸደቀ ሰርጽ ይባላል። እስከዛሬ ድረስ ፍትሐዊ ምርጫ ኑሮ አያውቅም ተብሎ ነው የምናስበው ና ከዚህ በኋላ ደግሞ እስቲ እንግዲህ ዲሞክራሲ መሆን እስካለብን ድረስ እንደ ዲሞክራሲ ደግሞ በቃ ትክክለኛ የመረጥ ነው እንደሚመረጥልን ተስፋ እናደርጋል። እኔ አንደኛ የዘረኝነት ጥቃት ብሄር ተኮር ላይ የሚደረገው እንትን አለ ብሄርክበት ቦታ ይሄ ነገር እንደሚስተካከል ተስፋ አደርጋለሁ። ከእሱ ከነሳቸው ውጭ ለእኔ ሙስና ነው በጣም በቃ ኢትዮጵያ ውስጥ መቅረት የሚያልቻለ ነገር ቢኖር እሱ ነው። ግን መቅረት ደግሞ ዋናኛ ያለበት ነገር ብዬ ማምነው ሙስና ነው። በነገራችን ላይ በ8ቱ የምርጫ ጣቢያዎች ውስጥ ታዛቢዎችን ተመልክቻለሁኝ። ታዛቢዎቹ ከሲቪክ ማህበራትና ከፖለቲካ ፓርቲዎች የተወከሉ ናቸው። ቅድስት ቡጡ እባላለሁ። ሴቶች ማህበር የደረስኩትኝ ጠዋት 11 ሰዓት ላይ ነው። ሂደቱ የተጀመረው 12 ሰዓት ላይ ሁሉም ምርጫው ይካሄዳል በተባለበት መንገድ በታሰበበት ሰዓት ሁሉም ዝግጅታቸውን ጨርሰው የተመደቡትም ምርጫ አስፈጻሚዎቹ ሁሉም በተገኘበት ዝግጅቱ ተጀምሯል። ሁሉም እስካሁን እስካለው ድረስ ሁሉም መልካም ነው። በታሰበው መንገድ እየሄደ ነው። ሰው መታወቂያ ረስቶ ነበረ። የመታወቂያ ጉዳይ ነው እንጂ ያን ያህል ተጋነነ ምንም ነገር የለም። በደብረ ብርሃን የምርጫ ክልል ከ70 ሺህ በላይ ሰዎች ተመዝግበዋል። ስለዚህ ከ70 ሺህ በላይ ሰዎች ድምጽ ይሰጣሉ ተብሎ ይጠበቃል። 6 የፖለቲካ ፓርቲዎች እጩዎቻቸውን ለህዝብ ተወካዮች ምክር ቤት ያወዳድራሉ። እንደዚሁም ደግሞ 5 የፖለቲካ ፓርቲዎች እጩዎቻቸውን ለአማራ ክልል ምክር ቤት ያወዳድራሉ። እኔ ተስፋውን መሐመድ ባላለሁኝ የደብረ ብርሃን የምርጫ ክልል ጽህፈት ቤት ኃላፊ ነኝ። 11 ሰዓት ላይ ሁሉም በየጣቢያቸው ገብተዋል። የጣቢያውን አቀማመጥ ሁኔታዎች ለማየት ሞክረናል። ለምርጫ ምቹ ነው ወይ ድንኳን መጣላቸውን አለመጣላቸውን እያረጋገጥን ማታ ሬዲ አድርገን እንትን ብለናል። ወደ ገጠር የሚሄዱ የምርጫ ጣቢያዎች ነበሩን። እነሱንም በጊዜ ሸኝተናል። ቅዳሜ ጀምረን 11 ሰዓት ገብተው 12 ሰዓት ላይ እንዲጀምሩ ኦሪንቴሽን ሰጥተናቸው በዛው መልክም አሁን እየተከታተልን እንገኛለን ማለት ነው። የማህበረሰባችን ማክስ እንዲያደርግና የኮሮናን አስከፊነት እንዲያቅ ተብሎ ህጉን ለመተግበር ተሞክሯል። ማክስ ለማድረግ የሞከረ ማህበረሰብ አለ። አልፎ አልፎ ደግሞ ስታይ ማክስ ያላደረገም አለ። ግንዛቤውን ፈጥረናል። ተሰለፉ ስንላቸውም ርቀት ሊጠብቁልን አልቻሉም። እኛ ግን አዌርነሱን ከመስጠት አልተቆጠብንም። እስካሁን ድረስ የታየና ሪፖርት የተደረገልኝ የጸጥታ ችግር ገጠመን የሚባል ነገር የለም። በማለዳው እንዳየነውም የጸጥታ ኃይሎች በብዛት ተሰማርተውልናል። በሁሉም ቦታ ርቀታቸውን ጠብቀው እየሰሩ ነው ያሉት። ለዶይቼ ቬለ እሸቴ በቀለ ነኝ ከደብረ ብርሃን። የምትከታተሉት ቦን ከተማ ከሚገኘው ዶይቼ ቬለ ራዲዮ የሚተላለፈውን የአንድ ሰዓት ስርጭት ነው። የስድስተኛው ምርጫ ልዩ ስርጭታችን ቀጥሏል። ማንተጋፍቶት
አድማጮቻችን በፌስቡክ ምን ይላሉ? በፌስቡክ ብዙ ይያሉ ነው ሁሉንም ማቅረብ ይከብዳል ግን የተወሰኑ አድማጮቻችን አሁን ነጋሽ የጠፋ ይያሉ ነው እንግዲህ ወደ ቀጣዩ ዘገባችን አምጣላችሁ ነጋሽን እስቲ እንከታተል ዛሬ በተካሄደው 6ኛው የኢትዮጵያ ብሔራዊ ምርጫ በተለያዩ የሀገሪቱ አካባቢዎች የሚንቀሳቀሱ 47 የፖለቲካ ፓርቲዎች ተካፍሏል ድምጽ ሰጪዎች በዛሬው ምርጫዎች ይበጁናል ላሏቸው እጩዎች ድምጻቸውን መስጠታቸውን ተናግሯል ለምርጫ ዘገባ አዲስ አበባ የሚገኘው ባልደረባችን ነጋሽ መሐመድ ያየ የሰማውን እንዲያካፍለን ሂሩት መለሰ ስቱዲዮ ከመግባታችን በፊት በስልክ አነጋግሯለች ነጋሽ ዛሬ በኢትዮጵያ ምርጫ ሲካሄዱሏል ምርጫ ያልተካሄደባቸው አካባቢዎችም አሉ በአጠቃላይ የምርጫው ሂደት ዝግጅቱ እንዴት ነው የምርጫው አጠቃላይ ስሜት በተለይ ህዝቡ ስለምርጫው ያለው ስሜት ከሌሎች በተለይ እንደ 97 አይነት ምርጫዎችን ስናስታውስ ቀዝቀዝ ያለ ነገር ግን ዛሬ የተደረገው ምርጫ ከ1800 በላይ የክልል መቀመጫዎች ላሏቸው ምክር ቤቶችና የህዝብ ተወካዮች ምክር ቤት ደግሞ 547 መቀመጫዎች አሉት በዚህ ምርጫ ከ 9500 በላይ እጩዎች ለሁለቱ ምክር ቤቶች ተወዳድረዋል ነጋሽ አዲስ አበባ ውስጥ በተዘዋወርክባቸው የምርጫ ጣቢያዎች ምን ታዘብክ መራጮችስ ምን ይላሉ በተለይ አዲስ አበባ ውስጥ ተዘዋውረን እንዳየነው ሁሉም አካባቢ ህዝቡ በሰልፍ ከጧት ጀምሮ ድምጹን ለመስጠት ሲጠባበቅ ነበር ያነጋገርናቸውም ድምጻቸውን ለሚፈልጉት የፖለቲካ ፓርቲና እጩ ለመስጠት በመቻላቸው ደስተኞች ናቸው በሌሎች ምርጫ ባልተደረገባቸው ወይም የተራዘመባቸው ክልሎች አብዛኛው የተሰጠው ምክንያት የጸጥታ ችግር ነው የጸጥታ ችግር ዛሬ ምርጫው በተደረገባቸው አካባቢዎችም ይፈጠራል የሚል ስጋት ብዙዎች ዘንድ እንደነበረ እናስታውሳለን በዚህ ምክንያት ይመስላል ካለፈው አርብ ጀምሮ አዲስ አበባን ጨምሮ በየአካባቢው ካሉ ወኪሎቻችን እንደሰማሁት ከፍተኛ የሆነ የጸጥታ ቁጥጥር ነበር በተለይ መሸትሸት ሲል እዚህ አዲስ አበባ ውስጥ አንዳንድ አካባቢዎች መንገዶች እየተዘጉ አንዳንድ አካባቢዎችም ደግሞ ከፍተኛ የፖሊስ ሰራዊት እንቅስቃሴ ስናይ ነው የቆየ ነው ስለዚህ መስላል ዛሬ በጣም የተረጋጋና ፍርሃት ባለው መንገድ ነው ምርጫ የተደረገው ይሁንና አሁንም አዲስ አበባ ውስጥ 9 የምርጫ ጣቢያ ኃላፊዎች ድምጽ መስጫ ጣቢያዎችን አልከፈቱም የሚል ከብሔራዊ ምርጫ ቦርድ ሰምተናል በዚህ ምክንያት ብሔራዊ ምርጫ ቦርድ ፈጣን እርምጃ ወስዶ እነዛም የ9ኙ የምርጫ ጣቢያ ኃላፊዎችን በሌሎች ተክቶ ነው መሰለኝ አማራጭ ውሳኔ ነው የተባለው ወስኖ ድምጽ እንዲሰጥ አድርጓል ከብሔራዊ ምርጫ ቦርድ በሰማነው መረጃ መሰረት አማራና ደቡብ ክልል የከፋ በቦርድ ቋንቋም ችግር ተፈጥሮ ነበር ብሏል ተፈጠረ ከተባለው ችግር አንዱ የፖለቲካ ፓርቲ የምርጫ ታዛቢዎችን ማዋከብ ነበር ብሏል ብሔራዊ ምርጫ ቦርድ ይሄንን በጥብቅ ኮንኖታል አንዳንድ አካባቢዎች ማረጋጋት ያለብን አለ መንገዶች ተዘግቷል የሚል መረጃዎች አሁን ከሰዓት በኋላ ወደ አመሻሽ አካባቢ ሰምተናል ነገር ግን የጎላ የሚባል የጸጥታ ይሁን ሌላ ችግር እስካሁን ድረስ አልሰማንም በሰላም ያለፈው ህዝቡም ፍርሃት ተጠብቆ ድምጹን ሲሰጥ ነው ያለው የፖለቲካ ፓርቲ ይሁን የተወዳዳሪ ወይም የእጩ ደጋፊዎች ይሁኑ ተቃዋሚዎች ምንም አይነት ጸጥታን ያውካል ብለን በፊት የሰጋነውን ያክል ምልክት አላሳዩም በስርዓት ነው ድምጻቸውን ሲሰጡ ያሉት ነጋሽ አዲስ አበባ ውስጥ በተዘዋወርክባቸው የምርጫ ጣቢያዎች ምናልባት ታዛቢዎች አጋጥመው ከሆነ ምን አሉ ስለ ምርጫው ሂደት ሶስት አይነት ታዛቢዎች አንደኛው ቡድን ከዚሁ ከሀገር ውስጥ የተሰማሩ ታዛቢዎች ናቸው ሌላኛው የአፍሪካ ህብረት ምልክት የለጠፉ ናቸው ሌላኛው ደግሞ የዚህ የምስራቅ አፍሪካ ተጠንቀቅ ኃይል የተባለው ቡድን ታዛቢዎች ናቸው ሁሉም ግን ያሉት ድምጽ መሰጠቱ ከተጠናቀቀ በኋላ የጋራ መግለጫ እናወጣለን እንጂ በተናጠል አስተያየት አንሰጥም ነው ያሉት ነጋሽ መሐመድ ከአዲስ አበባ አመሰግናለሁ እኔም አመሰግናለሁ እንግዲህ በዛሬው ምርጫ ሂደት ያጋጠሙ ችግሮች ለምርጫ ቦርድ ቀርበዋል ቦርዱም ለገዢው ፓርቲና ለሚመለከታቸው አካላት እንዲስተካከሉ ማሳሰቢያውን አስተላልፏል ምርጫው ማምሻውን የቀጠለባቸው አካባቢዎች መኖራቸው ተሰምቷል ሰለሞን ሙጬ መስመር ላይ ይመስለኛል ሰለሞን ታዳምጠናለህ ሰለሞን እያደመጥኩ ነው እንደምን አመሻችሁ እንደምን አመሸ ሰለሞን
እንዴት ነው እስቲ ባጭሩ አስቃኘን ምርጫው አለማለቁ ነው የተሰማውና ምን ይመስላል ባጭሩ እስኪ ነገረን ምርጫው ሂደቱ እንግዲህ ቀደም ሲል በዚህ ሁሉ ዘገባዎቻችን እንደተገለጸው በጣም ከንጋቱ ጀምሮ የተከናወነ ነው ጥሩ እንቅስቃሴ እንደነበረበት ነው ታየው ህዝቡም ፀሐይ ሳይበግረው ለመምረጥ ተሰልፎ እንደነበረ ሴት ወንድ ሳይል ለመመልከት ችለናል ከዚህ በተጨማሪ ደግሞ ሳቢ የሆኑ ዘንባባዎች ተቀምጠው የሀገሪቱ የፌድሪ ሰንደቅ ዓላማ ተሰቅሎ እንደዚሁ የተለያዩ ነገሮች ለመራጩ የሚመቹ ነገሮች ተደርገው ምርጫው ሲከናወን ነው የዋለው ማለት ነው። ማምሻውን ሰለሞን ወደ ማምሻውን አለን ምሽቱን እንፈልጓለን ምን እየተሰራ ነው? የማምሻው ሂደት እንግዲህ ያው እንደሰማነው እስከ 3 ሰዓት ድረስ ምርጫው እንዲከናወን ተብሏል ምክንያቱም አንዳንድ ዘግይቶ የተጀመረባቸው ቦታዎች ስለነበሩ ማለት ነው። ስለዚህ አሁንም ረጃጅም ሰልፎች እንዳልኩት ስለነበሩ ከቀትር በኋላም እነሱ ምርጫውን እያከናወኑ ነው ያሉትና እየተከናወነ ነው ያለው የምርጫ ሂደቱ ጧት ላይ ንጋት ላይ በምሽ የነበረው የጨለማ ወይ ደግሞ የንጋት ድባብ አሁን ደግሞ በምሽቱ ድባብም ምርጫው እየተከናወነ መሆኑን ለማየት ይችላል ማለት ነው በተወሰኑ ቦታዎች። እንግዲህ ቀደም ሲል እንደምሰማነውና እንደተከታተልነው ከሆነ ምርጫው ከምሽቱ 12 ሰዓት ቢጠናቀቅ ወዲያው በምርጫ ጣቢያዎች ላይ ጊዜያዊ ውጤቶች እንደሚለጠፉ ነበር የተነገረው። አሁን እስከ ምሽቱ 3 ሰዓት እንደሚቀጥል ገልጸህልናል። የተዘዋውረህ እንደው ከተከታተልክ የወጡ የምርጫ ጣቢያዎች ውጤት የለጠፉ አሉ ያየኋለ ስለስቱ እስኪ ንገረን። እውነት ለመናገር እዚሁ ቦሌ መሃል ላይ የሚገኘው ስካይላይት ሆቴል ላይ አሁን 3 ሰዓት ላይ ምሽት መግለጫ ከቦርዱ ስለሚሰጥ በሚል እዛ ቦታ ላይ ነው አሁን ያለሁት። ስለዚህ ብዙም የተዘዋወርኩበት ሁኔታ ስለሌለ አልተመለከትኩም። ግን ደግሞ በህጉ መሰረትም ውጤት ይለጠፋል ተብሎ አይጠበቅም ምክንያቱም ቦርዱ ቀድሞ ሆኑ 12 ሰዓት ላይ ይጠናቀቅ የነበረው በአንዳንድ ምክንያቶች ምክንያት ወደ 3 ሰዓት ይገፋል በማለቱ ማለት ነው። ስለዚህ ቦርድ የምርጫ ውጤት ጊዜያዊ ሊለጠፍ ይችላል የሚል ሁኔታ ሊኖር አይችልም በዚህ ሁኔታ ማለት ነው። የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ቁጥርም 1162 ይሄን ነው የሚለው ቦርዱ አስቸኳይ የሆነ ነገር ከገጠመው የሚያራዝምበት ሂደት ጥሩ እሱን መሰረት አድርጎ ስላራዘሙት ሊሆን አይችልም። አሁን የሚሰጠው መግለጫው ስለምን እንደሆነ ይታወቃል። አሁን መጨረሻ ላይ ገልጸልናል አድማጮች እንዲከታተሉ። መግለጫው ምን እንደሆነ እንግዲህ አልተነገረም እየጠበቅን ያለነው እዛው ነው ያለነው። እንግዲህ ስለ ውጤቱም ሊሆን ይችላል አንድ በዚህ አዋጅ መሰረት እንግዲህ ከነገ ምናልባትም ሌሊት ስለሚሆን ከ3 ሰዓት በኋላ ውጤት እንዴት ሆኖ ሊገለጽ ይችላል የሚለው አንድ ጥያቄ ነው። እንግዲህ ጋዜጠኞችም ልናነሳ እንችላለን ላይሆን ይችላል ምናልባትም ነገ ጧት ሊለጠፍ ይችላል። ዋና ዋና የሚባሉ የምርጫ ክልሎች ውጤቶችም ያው በተጠናቀቀ በአምስት ቀን ውስጥ መከናወን አለበት ነው የሚለው ይሄው ቅድም የጠቀስኩት አዋጅ። ዋናው ጠቅላላ ውጤቱ ደግሞ ከ10 ቀን በኋላ ማለት ነው። ቅሬታ ከተነሳ ግን እስከ 20 ቀን ድረስ ይገፋና በዚህ የጊዜ ማዕቀፍ ውስጥ ውጤት ይገለጻል የሚል መርህ ነው ያስቀመጠው ይሄኛው አዋጅ። ስለዚህ ምናልባት እነዚህ ነገሮች ሊነሱ ይችላሉ። የገጠሙ በተለያየ ሀገሪቱ ጫፍ ችግሮች ካሉ ሊንጸባረቁ ይችላሉ። የመፍትሄ ሀሳቦችም ካሉ እንግዲህ ቦርዱ የሚላቸው በዚህ መግለጫው ሊያመላክት ይችላል ተብሎ ነው የሚጠበቀው። እንግዲህ ቀደም ችግር የተባሉ ነገሮችን ተነስተው መግለጫ ቦርዱ መስጠቱን አንተ የላክልን ዜና ይጠቁማልና ትናንት ወይዘሪት ብርቱካን ደቅሳ ከአንድ መገናኛ ብዙሃን ጋር ባደረጉት ቃለ መጠይቅ ምርጫው ውጤቱ የመጀመሪያው በምርጫ ጣቢያዎች ደረጃ ዛሬ ማምሻውን ሊወጣ እንደሚችል አንተም ቀድም እንዳልከው በምርጫ ክልል ደረጃ ደግሞ አሸናፊውን ለመለየት ቢበዛ 5 ቀን እንዲሁም ምርጫ ቦርድ ደግሞ በ10 ቀናት ውስጥ ውጤቱን ለማሳወቅ እንደ ተዘጋጀ እንደ ታቀደ ነው የተቆሙት። እንግዲህ ያለው ይሄን ያህል ከአልከን እንግዲህ የሚሰጠው መግለጫ እንከታተላለን ነገ የሚሆነውን እንከታተላለን ማለት ነው። እናመሰግናለን ሰለሞን እናመሰግናለን። ሰላም አምሽ። አመሰግናለሁ መልካም ምሽት ለሁላችሁ። እንግዲህ ማንቲ ያለው ይሄንን ነው የሚመስለው። እስካሁን እንግዲህ ያቀረብንላችሁ ለአድማጮቻችን ይህን ይመስላል። በሚቀጥለው በነገው ለተም ተመሳሳይ እንደዚህ የምርጫ ዘገባን የሚመለከት ነገር ነው እናቀርባው ከወዲሁ ለመግለጽ ለአድማጮቻችን ማለት ነው። ትንታኔዎች ይኖራሉ የዛሬ ምርጫ ሁኔታው ምን ይመስል ነበር ቅሬታ ያቀረቡ የፓርቲዎች አሉ ገዡ ፓርቲ አካላት በተለያየ አካባቢ ችግር ፈጥረዋል እየተባለ ነው። እስካሁን ግን ከዚህ ቀደም
ጌታየው የምርጫ ሂደትና ሁን ያለው ሲታይ እንደው ሰላማዊ መስላል እስካሁን አድማጮቻችንም በፌስቡክ ላይ እየተከታተልን ነበር አሁንችም ያያየሹ ነው በጣም በርካታ አድማጮቻችን ይሄንን የገለጹልን የዘጋቢዎቻችንም ከተለያዩ ቦታዎች የገለጹት ይሄንን ነው እንግዲህ ምን ይመስላል ምርጫው የሚለውን አንቺም እንደገለጽሽው ከተንታኞች ከመሳሰሉት ነገ በስፋት እንቀርባለን ማለት ነው።